ጤና ይስጥልን እንዴት ናችሁ እንደምከረማችሁ ሼፍ ዮናስ ነኝ ከEthioChef እንደተለመደው ዛሬ ሌላ ምግብ ይዤላችሁ ቀርብ ያለው የዛሬ ምግባችን ደግሞ በጣም ምትወድ ለየት ያለ ምግብ ነው ቱና ኤንድ ኤግ ስታፍድ ክሬፕ ይባላል ስሙ እንግዲህ ወደ አማርኛ ስናመጣው የተጋገረ ፓንኬክ ውስጡ እንቁላልና ቱና ተሞልቶ ማለት ነው ይሄን ምግብ አሰራር አሳያችኋለሁ ግብአቶቹን ካሳያችሁ በኋላ ወደ አሰራሩ እንገባለን ማለት ነው ግን ለክሬፕ ወይ ደግሞ ለስሱ ፓንኬክ መስሪያ የሚሆነንን ዱቄት ያስፈልገናል ቤኪንግ ፓውደር እንጠቀማለን ጥሬ እንቁላል ያስፈልገናል እንዲሁም ደግሞ የደቀቀ ፐርስሊ አድርገን ጨውና ቁንዶ አድርገን የኛውን እናዘጋጀዋለን ማለት ነው ለስታፊንጉ ደግሞ ለሙሌቱ ደግሞ የደቀቀ ቀይ ሽንኩርት አለን ተቀቀለ እንቁላል አለን ቱና አለን ይሄን በማድረግ እንግዲህ እንሰራዋለን ማለት ነው ከኛ ጋር አብራችሁ ቆዩት ማትሄዱ እንግዲህ ወደ አሰራው ገባላችኋል የመጀመሪያ የሚሆነው ግማሽ ሻይ ማንኪያ ያክል ቤኪንግ ፓውደር እንጨምራለን ቤኪንግ ፓውደር እንጨምራለን ከዛ ትንሽ ጨው እናደርጋለን አንድ አራተኛ ያክል ሻይ ማንኪያ ቁንዶ በርበሬ አድርገን ከተደረገ በኋላ በማሳያ ወይም በሽቦ የኛው ማዋሃድ ነው ያርጋችሁ ይዋሃዳል ከተዋሃደ በኋላ ሎሚ ማነው ወተት ይገባል ወተቱ ይገባና እንደዚህ በደንብ ተደርጎ ይዋሃዳል እዚህ ከተደረገ በኋላ ከተዋሃደ በኋላ ትንሽ ወተት እያደረግን የእንጀራ ሊጥ አይነት ውፍረት እንዲኖረው እንፈልገው ቀጠን እንዲል የሚፈሰው ነው ቀጭን በዚህ መልኩ እንግዲህ ይውላችሁ እንደዚህ በደንብ ላሳያችሁ እንደዚህ ሊጥ ይዘጋጃል ፈሰስ የሚል ሳሳ ያለ ቂጣ ማዘጋጃ ነው ይሄን ወደ ጎን ካደረግን በኋላ ቀጣይ ስራችን የሚሆነው በቢላ አድቀን እንከትፋለን ያድቃችሁ ከትፋላችሁ እንቁላሉን ከከተፍን በኋላ ወደ መቀላቂያ ሳህን አድርገዋለን ካደረጋችሁ በኋላ ታዛለን ማንኪያ ትይዛላችሁ ሽንኩርት ታደርጋላችሁ ከዛ በኋላ ቱና እንጨምራለን ጨው ቁንዶ በርበሬ ታረጋን ይዋሃዳል ያተገጩ ከሆነ በኋላ አሁን ሁሉ ነገር ዝግጁ ሆኗል የክሬፕ መጋገሪያችን ተዘጋጅቷል ስታፊንግ ተዘጋጅቷል ፐርስሊ እናደርጋለን ሊጡ ላይ ይሄን ወስደን እንግዲህ በማያጣብቅ መጥበሻ ሳሳ አድርገን ጠብሰና እናወጣዋለን እዚህ ከመጣን በኋላ እንግዲህ እየዘረጋን እላው ላይ ስታፊንግ እየጠቀለለ እንዴት እንደሚቀርብ እንደሚበላ ታያላችሁ የትም አትሄዱ EthioChef እናንተ ሙያ የምትማሩበት ሳይታችሁ ነው ተካተሉ እሺ ትንሽ ቅቤ እናደርጋለን በጣም ትንሽ ነው የምናደርገው መጥበሻችንን እናዳርሳለን ካዘጋጀነው ላይ ጠብ እናደርጋለን ካረጋችሁ በኋላ በዚህ መልክ ሳሳውን እንዲበስል እናደርገዋለን ማለት ነው ዳርዳሯን በቅቤ ቀባቀባ እንዳይዝባችሁ
ደቆልኛል ገለብጠውና እዚህ ተወሰነ 1-4-5 ሊትር ካከማቸው በኋላ ወደ መጨረሻው እንዴት አድርገን እንደምንጠቀለው ትመለከታላችሁ። በዚህ እንግዲህ የተወሰነ ቂጣ እንደ ቤተሰባችሁ ብዛት ታዘጋጁና የቅድሜ ያዘጋጀውን እንትን ውስጡ እየሞላን እንጠቀላለን። ከኛ ጋር ነው የትም አትሂዱ። ቤተሰቦቻችን እንግዲህ አቀራረቡን አሳያችኋለሁ። ያው በዚህ መልክ ክሬፑ ወይ ደግሞ በተለምዶ ፓንኬክ ይባላል። እሱን ፓንኬክ ወፈር ይላል፣ ትንሽ ክብ ወፈር የሚል ነው። ይሄ ግን ከዛ የሚቀጥል ነው። እሱን ካዘጋጃችሁ በኋላ ይሄን ውስጡ መሙላት ነው የሚሆነው። ቱናው፣ ሽንኩርቱ፣ እንቁላል አለው፣ ጨውና ቁንዶ በርበሬ ቀምመነዋል። በቱና ቦታ ላይ የተጠበሰ ዶሮ ወይ ደግሞ ስጋ መተካት ትችላላችሁ። ከዚህ ካዘጋጃችሁ በኋላ ዶሮ እናደርገዋለን። ወደዚህ ይቀርባል። ጨምራለን። ሁሌ እንግዲህ ስትሰሩ እንደ ቤተሰባችሁ አባላት ብዛት ቁጥሩን መመጠን ትችላላችሁ። ሁለት እንግዶች አሉብኝ። አሁን ለሁለቱ እንግዶቼ ነው ማዘጋጀው። በዚህ መልክ እየተቀለላችሁ ቀርባል ማለት ነው። ለአንድ ሰው 2 በቂ ነው። ጥሩ ለሚመገብ ሰው ደግሞ 4ቱም ለአንድ ሰው ቢቀረብ ሊመገቡ ይችላል። ከዛም ላለ ሰዓት ምግብ ሳያስፈልጋችሁ ልትቆዩ ያደርጋችኋል። ፕሮቲን ብቻ ያለው ውስጡ ቫይታሚንም አለው። ተቀለላል። ቲክ አረጋችሁ በኋላ ይህ ምግብ እንግዲህ ለቁርስ ከሻይ ከወተት ወይ ደግሞ ከብርቱካን ጭማቂ ጋር ብታቀርቡ በጣም ተመራጭ የሆነ የምግብ አሰራር ነው። ቁርሳችሁን እንግዲህ በዚህ እንጀምሩ እየጋበዝኳችሁ ዛሬ ሰናበታችኋለሁ። እንደተለመደው ሰብስክራይብ ማድረግ የደወል ምልክቱን ጫን ማለት እንዳዘነጉ። አፕሊኬሽናችን ተጠቀሙ። ወደ ዌብሳይታችን ተቀላቀሉ። 7753 የናንተ ነው። ኦኬ ካላችሁ ወደ ዌብሳይታችን ይልካችኋል። ዛም ተቀላቀላላችሁ። በየጊዜው መሰራው ምግብ ከናሰራው ከነ ቪዲዮ ታገኛላችሁ ማለት ነው። እናንተን ቤታችሁ ተገኝተን ሙያ እናስተምራችኋለን። ለዛሬ በቃው። በሌላ ምግብ አሳር እንገናኛለን። ሼፍ ዮናስ ነበርኩ ከኢትዮ ሼፍ። መልካም ጊዜ። ቻው